ዛሮ መስለች መስቀል ይባላል እኔ የመጣሁት ከአርባ ምንጭ ከተማ ነው የመጣሁት ከዚህ በፊት ጋስታውስ ገብቼ ነበር ጋስታውስ መጣ የመጣሁት አላማዬ ሌላ ነበር ለማስጸለይ የመጣሁት ቆጥሬ ጽፌ ነው የመጣሁትና ስለ ልጆቼ ነበር የመጣሁት መጀመሪያ ባል ነበረኝ እና በጣም በድሎኝ ነው ያባረው ከቤቱና አንድ ልጅ ወንድ ልጅ ወልጃለሁ ልጁ ዶክተር ነው ውጭ ሀገር ነው ያለው እግዚአብሔር ይመስገን እና እሱ ሞቷል ብሎ ሰዎች ሲያናገሩም ለቅሶ አለርኩ ለምን እንደው ያለርኩት መጀመሪያ አልሰማውም ነበር ሲሞት ሌላ ሀገር ስላለው ማለት ነው ኳላ ግን መንገድ ላይ ሰው ተገንቶ ባልሽ እኮ ሞቷል ብሎ ሲል አረ እኔ ባሌ በወት አለ ና አልኩት እና ከዛ በኋላ ግን ልጄ መጣና ለቅሶ እንሂድ መቼም አባት ነው ብዬ ይጀርኩት እና እዛ ሲደርስ ወ የመጀመሪያ ሚስቱ ኤናት እኔ ግን መጀመሪያ ሲወጣ 300 ብር የሆነ ዕቃ ገዝቼ ነበርና በኃይሉ አስቀረኝ ከለከለ ለእግዚአብሔር ተናግሬ ነው የመጣሁት እና ባህሪው በጣም ብዙም አልነግርም ወንዶችንም አልኮነንም እኔ ክርስቲያን ነኝ በዛን ጊዜ ሽማግሌ ነኝ ቤተክርስቲያንና ቤተክርስቲያን ገብቶ ጎትቶ ይገርፈኝ ነበር ቤተክርስቲያን ሽማግሌዎች ባላቸው ይልኝ ነበርና በጣም ታግዬ በጣም ተብስጥቶ ቃልዬ ነው ከዛ ወጣውትና ከዛ የተነሳ ግን ቅምም ያዝ ሳይሆን በጣም ተበድዬና በሰው መካከል የተቆሸሽኩ ሰው መስሎኝ እፈራ ነበር እዛ ሀገር ተመልሼ አለርኩም ነበርና ከዛ በኋላ ኢዛ ሲሄድ ሲሞት የከለከለው ንብረት አምስት አገብቷል አምስት ልጅ ወልዷል ግን የተረሳውን ሲሞት ይሄ ንብረት የሷ የግሏ ነው እቺን ንብረት ለሷ ስጧል ብሎ ሞቷል አሉ እኔ እነንም ከዚህ ስፋልፈልግም ልጅንና እነን ብቻ ለመውሰድ ነው እግዚአብሔር እውነቱን ይወሰዳልኩና ያን ቤተክርስቲያን እጄ አደርኩ ጧት እነን ምሸኘው ሰውዮ ይሄን ንብረት እኔ ገዛለሁ እና 550 ብር ብሰጥ ይከፋሻል አለ 550 ሺህ ብር ብሰጥ ይከፋሻል አለ አረ ምንም አይከፋም ግን ብሸጥ እነሱ ምንም አይሉ ምንም አይልም ላንቺ ተሰጥቷል ስል እሻልኩ ከዛ ወዳላ ተመለስኩና 550 ሺህ ብሩን ከሱ ጋር ተስማማው ተፈራረምኩ ኤን ከመሆን በፊት ግን ጋስታው ሲገባ እግዚአብሔር ባሪያ እስራኤል እንደዚህ አለ እህት አለ አሁን 5 ሳንቲም መለሽም ጌታ ብር ይሰጥሻል አንቺ ምስክ እንደያነ ሲምሽ መሰለች ይባላል ግን አተሽ አግንተሽ ያጣሽ ነሽ በጣም ታሰቃያለሽ ታለቅሻለሽ ግን እግዚአብሔር እንዳለ በቅርብ ጊዜ 27 አመት የተረሳ ነገር ይሰጥሻል አለ 27 አመት ምንም አረሳውም አልኩት ምንም የረሳሁት ነገር ምን ይሰጣል ገንዘብ አለ ያንን ገንዘብ ተስቻለሽና እነን አትፍሪ አትጨነቂ በእድምሽ ሙሉ አትራብም አታልቅሽ ለቅሶሽ ከዛሬ በኋላ በቃ አለ ከዛ ሲወጣ ግን አዘንኩት እኔኮ አዋሪያ ይነግረኛል እኔ ይጸልየኛል ብዬ መጣሁት 3 ነገሮች ነበሩ ያወራው ግን 27 አመት እኔ የረሳሁት ነገር ነው ከብዶብኝ ነበር ግን በጣም ስለምወደው ምንም ብዙም አልተጨነኩም እግዚአብሔር ያለው ይሁን ብዬ ሄድኩት ሰውዮ ግን በጣም እኔን ተቆጣኝ ሐዋሪያ ሐዋሪያ ብለሽ ማስቀመጫ አጥተሽ ትራንስፖርቴን ሙሉ ነገሬን አጠፍተሽ ይዘሽ መጣሽ ሁሌ ሐዋሪያ ሐዋሪያ ብለሽ ትጮያለሽ ብሎ በጣም አናደኝ ተወኝ ስልም አልተውም አለ ተመላልሶ ብሬን ከፍላለሁ አልኩት እኔ ብሬን ከፍላለሁ አንተ አትጨነቅ አልኩት ከዛ መጣ ወደ ቤቴ ሄድኩት ሳምንት ሳይሞላ ባልሽ ሞቷል ምናምን የሚል ነገር ባሌ በወታለ 7 ልጅ የወለድኩት ባሌ በወታለ እኔ አልሞት የማልኩት ሞቷል ብሎ ነገሩ ከዛ ሲርኩ ይሄን ነገር ብሩን ይዤ መጣው አንድ ቤት ገዛው ቦታ ገዛው ቤት ሰራው ዙሪያውን በአሻዋ በሲሚንቶ አሰርኩ እሱ ያለበት ሁሉ እግዚአብሔርን እንደምጸልይና ከሱ ጋር እንደምሰራ አመኛለሁ እግዚአብሔር ግን የእስራኤል አምላክ እግዚአብሔር ያነ እስራኤል አምላክ ያብራም የሲያቅ አምላክ ከሱ ጋር እንዳለ ሁሉ ጊዜ አምናለሁ ጌታን ደግሞ ታላቅ ነው እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ነው የምታምኑትን ያውቃቸዋል ተብሎ የተጻፈ ቃል
بني سرا زيابير تامانيو لغيتا كبر للتا شبشابا دس يالوسو أبا عندي يالتشكونو جيتا يبارك أني أبا أنتن بتعمل مودالو بتعمل مودو أبوستلن رأيونو مودالو نا ساونو أمتل كساو غانا يمتاو تجستاوس جستاوس متاو نا لاس اللي يمتاو تقول داي سوستنا قرالة سفينو يمتاو إهنس اللي يلبي يمتاو قباو كقباو بوالا عندي يالين يتأفا يكوية نقر وده يجيشي قبال بلوك على وطالين إني من دنو يرساوت من دنو يتاو كتبية عصب كوين من دنو عواريو مياورو بيبية بتعم عصب كوين اندمو سلمو الدو من دنو يمياورو سفية متاو تنقر اندي تالتنا قرن بي تبس حاجشي نبرا لكا اكزيابير يوك نبرا يرساوت حيا سابات عمد ملو كبالي كمجمريو بالي تفاتي چه حيا سابات عمد كوي چالو رسي چالو لجي انقوان دوكتر نو ويچ اگر نو يالو يرساوت بالي يموتا ይቺ ነገር ለባልቤቴ አድርስልኝ ብሎ ሞተ ከዛ በኋላ ከብዙ አመት በኋላ ልጅና እኛ እዛው ለክሶ ቦታ ሄደን ስንሄድ ይሄ ባልሽ ሲሞት ይሄን ምረት ላንቺ ሰጥቶ ሄዷል ይሄን ነገር ሽጪና ወደ ገንዘብ ለውጪ አለ 550 ሺህ ብር ሽጪ አሁን ወደዚህ ቦታ መጥቼ ምረት ገዝቻለሁ በሰርቻለሁ ሐዋርያው እንዳን እንደተናገረው የእግዚአብሔር ቃል በኔ ላይ ጸንቷል ትላለች ደስ ያለው ሰው ለጌታ ክብር ለታጭብጨባ ጌታ ያረገልኝም ትልቅ ነገር አለ ክብር ለጌታ ይሁን አሜን ይባላል የእስራኤል አምላክ አሜን ይባላል ለካ የእስራኤል አምላክ ሐኪሞች እንዳይወልድ መከላከያ የሶስት አመት እዚ ተቀብሮ ይያለ እሄን ልጅ አባቲዮ የእስራኤልን አስር እጅ ይቀባይናቴ ወሰጂ ያዋሳ አልታመመም ምንም አልሆነም እስራኤልን አምላክ ከመውደዱ የተነሳ የኔ ልጅ የእስራኤልን አስር እጅ ይቀባ ብሎ ላከ አዋሳ ስልካኝ ይዤ መጥቼ እሄ ልጅ አስር እጁን እየሳቀ እስራኤል ለዶቹ ተሸክሞ እሄን ልጅ ያዞሩ ቀባ አሁን ከዚ ከጉባኤ መሐከል እንዲዞር እንዳልኩት የዚህ እናት ያስቀበነው የሄደነው ገና ወንድ ልጅ ትወልጃለሽ እሱም ስሙ ድንቆ ይባላል አለው ይገርማል ሐኪም መከላከያ አለው ይቀመጣል እኔ የእስራኤል አምላክ ካለ የልጄ ሚስት ምንም አልልም ይሄ የልጄ ልጅ ነው የዚህ ታናሽ ነው የተወለደው እኔ ያለውበት አፋር ነው ሩቅ ነው ይሄ ልጅ አርግዛ ወደ ሐኪም ቤት ስትሄድ አምቡላንስ ሄዳ ስትወርድ በጣም ሐኪሞቹ ፈሩ የእስራኤል አምላክ የተናገርከ አንተ ነህ አታዋርደኝም አልኩት ወደ ናዝሬት ሪፈርድ ሲያረጉ አንዱ መጣና አይቻለም በሰላም ወለደች ልጁ የሶስት ወር ያራት ወር ልጅ ሚያክል ሆኖ ሐኪሞች ይሄ ልጅ በጣም አስገራሚ ነው አሉ ስለዚህ ልጅ እማይ ወይ የኔ ልጅ ስሙ ድንቁ አሁን አይደለም አስገራሚ ማለት ግርዝ አሜዚንግ አለ አሁን የኛ አፋር የሞላ ሰው ሁሉ አሜዚንግ ለምን አላችሁ ስል የእስራኤል አምላክ ድንቁን ስለሰራ የልጅስም አሜዚንግ ነው ሄልልታ ጽብጻባ ጮት ለጌታ አባ እንደዚህ ነው የልጇ ልጅ ሚስት ማለት ነው የልጇ ልጅ ነው ይሄ ልጅና አንድ ልጅ ብቻ ነው ያላቸውና ይሄ ልጅ ይቀባ ይዘሽ ይጂ ወደ አፖስትል እስራኤል ይዘሽ ይጂ ተባለች ወደ አፖስትል እስራኤል ከመጣች በኋላ እንደዚህ የሚል መልእክት ነገርካት የልጅሽ ልጅ ትወልዳለች አልካት እንዴት ሶስት የሶስት አመት ዲፖኖምትሉ ሴቶች አስቀብራለች ተቀብሯል እኮ እንደዛ ያስቀበረ ሰው አልካ አለች እንደዛ ስትል ታይ እግዚአብሔር ይችላል አለች አሜን እሺ ይሁን ብልዬ ወደ ቤቴ እርኩኝ አለች ዲፖ የሚባለው የተቀበረው ያ መዳኒ ሳይወጣ አረገዘች ወለደች ነው የሚለው ለጌታ ክብር አምጣው